ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ጤና በቤቱ የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው በጤና በቤቱ ፕሮግራማችን በተመረጠ የውይይት ርዕስ የጤና ጉዳይ ማለት ነው ወደ እናንተ ወደ ተመልካቾቻችን ሰፋ ያለ ጉዳይ የምናደርስበት ፕሮግራማችን ነው። ይህ ፕሮግራማችን ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አደርጋለሁ። እናንተም ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ ነው የምንጋብዘው። ዛሬ በዋናነት የክትባት ጠቀሜታዎች ምንድን ናቸው፣ ክትባት ለማን ይሰጣል፣ እንዲሁም ሌሎች በርካታ ጉዳዮችን እየዳሰስን ቆይታ እናደርጋለን። እናንተም ተመልካቾቻችን ጥያቄዎችን ማንሳት የምትፈልጉ ከሆነ 0115512080 በድጋሚ አንድ ጊዜ አስተዋውቃችኋለሁ። 0115512080 ላይ በመደወል እዚህ ስቱዲዮ እኛን ልታገኙ ትችላላችሁ። በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ሊሰጡን እዚህ ሁለት እንግዶችን ጋብዘናል። ሁለቱም እንግዶቻችን እንኳን በሰላም መጣችሁ እንላለን። እንኳን በሰላም ቆየ። በተመልካቾቻችን ለማስተዋወቅ በስተቀኝ በኩል ፕሮፌሰር ቦጋለ ወርቁ ናቸው። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የህጻናት ትምህርት ክፍል ባልደረባ ናቸው። እንዲሁም ወይዘሮ ማስተዋል ቀረበ ደግሞ በጤና ሚኒስቴር የክትባት ፕሮግራም ባለሙያ ናቸው። ቀደም ሲል እንዳልነው እንግዲህ የክትባት ጉዳይን ዛሬ ዋነኛ ጉዳያችን አድርገን እንወያያለን ብለን ለተመልካቾቻችን ስናስተዋውቅ ነበርና እንግዲህ ዝርዝር ጉዳዮችን ከማየታችን በፊት ስለ ክትባት እንደው መሰረታዊ ነገሮች ለተመልካቾቻችን ብንሰጥ ጥሩ ነው ብዬ ስለማስብ ክትባት ስንል ምን ማለታችን ነው የሚለውን ቀዳሚ ጥያቄ ላድርግ። ፕሮፌሰር አመሰግናለሁ። ይሄ ጉዳይ ለመነጋገሪያ እንዲሆን ስለተጋበዝኩኝ መጀመሪያ ላመሰግን እፈልጋለሁኝ። ክትባት እንግዲህ ለረጅም ዘመናት ወይም አመታት የሰው ልጆች በሽታን ለመከላከል ብለው ያዘጋጁት መርሃ ግብር ነው። ይህ ክትባት ትልቁ ስራው ምንድን ነው? በሽታ አምጪ ከሆኑ ተዋሳት አንድ ክፍል ወይም ደግሞ ጠቅላላውን ክፍል ወስዶ በማይጎዳ መልኩ ለሰው ልጅ ከሰጡ በኋላ የሰው ልጅ ደግሞ ለዛ ለተባለው በሽታ መከላከያ እንዲያበጅ ታስቦ የተዘጋጀ ነው እና ለረጅም አመታት የታወቀ ነው። እንደውም የሚባለው በምዕተ ዓመቱ ትልቁ የሕክምና ግኝት ተብሎም ሊጠራ የሚችለው ክትባት ነው። ምክንያቱም የሚሰራው እና የሚያሳየው ውጤት እጅግ አመርቂ ስለሆነ ክትባት በጣም የሚደነቅ የሕክምና ውጤት ነው ማለት የሚቻል ነው። እስኪ ትንሽ ስለ ሀገራችን ሁኔታ የተወሰኑ ነገሮችን ማየት አስፈላጊ ስለሚሆን ክትባት አጀማመሩ በሀገራችን የተጀመረበት ሁኔታ ምን ይመስላል የሚለውን ብናየው ጥሩ ማስተው። እሺ፣ አመሰግናለሁ። ክትባት በሀገራችን በኢትዮጵያ የተጀመረው በ1972 ዓ ም ነው። ፕሮግራሙም ሲጀመር 6 አይነት ክትባቶችን በመስጠት 6 በሽታዎችን ሊከላከል የሚችል እድሜያቸው ከአንድ ዓመት በታች የሆኑ ህጻናትን ለመክተብ ታስቦ የተዘጋጀ ፕሮግራም ነው። እሱም በመሆኑ ክትባት በመጀመሩ በዓለም ላይ ጥናቶች እንደሚያሳዩት ከ2-3 ሚሊየን የሚሆኑ ህጻናትን ከሞት ከህመምና ከአካል ጉዳት መታደግ እንደተቻለ ነው። በእኛም በሂደት የክትባት ፕሮግራሙ በመጀመሩ ፕሮግራሙን ተጠቃሚዎች ቀን በቀን በሚሰጠው አገልግሎት ተጠቃሚነቱ እየጨመረ እንደዚሁ እንዳልናቸው ሞት ህመምና የአካል ጉዳቶች እየቀነሱ ነው ያለው። እንደዚህም በመሆኑ ደግሞ በየጊዜው አዳዲስ ሳይንሳዊ ግኝቶችንም የበሽታዎችንም መከሰት እያየ 6 ከነበሩት አሁን የክትባት አይነቶች 12 ደርሰዋል፣ በመደበኛ ክትባት ተካተው እየተሰጡ ያሉት። እስኪ እነዚህ የክትባትን ጠቀሜታ እንግዲህ ቀደም ሲል በተወሰነ መልኩ ለማየት ሞክረናል። በዓለም ላይ ከተገኘ ጀምሮ እንዲሁም ወደ ሀገራችንም ከመጣ ጀምሮ ክትባትን ሙሉ ለሙሉ ማዳረስ ወይም ደግሞ ለሚያስፈልገው ሰው ሙሉ ለሙሉ ማዳረስ ያልተቻለባቸው እንደ ቻለንጅ የሆኑ ነገሮች ምንድን ናቸው? ለምንድን ነው ያልተቻለ? እንግዲህ ምንድነው መጀመሪያ ክትባት እንደተባለው አንደኛ ሞትን ማስቀረቱ እንደው ትልቅ እድል ነው ለሰው ልጆች። ያለ መድኃኒት ያለ ሐኪም ቤት ገብቶ ሳይታከሙ በሽታን ተከላክሎ ሞትን ማስቀረት ትልቅ ነገር ነው። ሁለተኛ ነገር ደግሞ አሁን እንደተባለው የተለያዩ በሽታዎች የበሽታዎቹን ደግሞ የመጨረሻ ውጤት የሆኑትን እንደ ለምሳሌ እንደ ልምሻ፣ ራስ መሳት የመሳሰሉትን ትልቅ በሽታዎችን ማስቀረት ችሏል እና ይሄንን የሚመስል ትልቅ እድል እያለ ግን በዓለም ላይ በእኛ ሀገር ብቻ ሳይሆን በዓለም ላይም 100% ይሄንን እድል የተጠቀመ ብዙ አይደለም። በተለይ ወደ እኛ ሀገር ደግሞ ስንመጣ አንተም እንዳነሳኸው እንዲህ አይነት ትልቅ እድል
ያለ በተለይ በነፃ ነው የሚሰጠው ትልቅ እድል ነው። ነገር ግን እያንዳንዱ በኢትዮጵያ ውስጥ ያለው ህፃን ይሄንን እድል አግኝቶ አልተከተበም። ምክንያቱ ምንድነው ይባል ብዙ ነው ምክንያቱ። አንደኛ ከግንዛቤ ማነስም ሊሆን ይችላል ብዬ አስባለሁ። ኢትዮጵያ ህዝብ በመሆኑ ልጆቹን ለምን አላስከተምም ሲባል ምናልባት ስለማያውቁ ሊሆን ይችላል፣ ስላልሰሙ። ሁለተኛ ነገር ደግሞ የህክምና ሰዎችም እንደሚገባ ስለ ክትባት ጥቅም ስላልተናገሩ፣ እንደገና መጥተው ክትባቱ ወስዶ ሲሄዱ መቼ መምጣት እንዳለባቸው ስላልተነገራቸው ከሐኪሙ በኩል ማለት ነው፣ ወይም ደግሞ ከህክምና ሰራተኞቹ በአጠቃላይ። ሶስተኛ ነገር ደግሞ በመንግስትም በአቅም ማነስ ምክንያት በየቦታው ደርሶ ለሁሉ ልጆች ለማዳረስ አቅም ማነስም ይኖራል። ምክንያቱም ኢትዮጵያ ትልቅ ሀገር ነች፣ ተራራ ሸንተረር አለው፣ ወንዞች አሉ እና እዛ ቦታ ደርሶ ለልጁ መስጠት ከባድ ነው እና ለምን አልወሰዱም ስንል እነዚህ በአጠቃላይ የህብረተሰቡ ጉዳይ አለ፣ የህክምና ሰራተኛ ጉዳይ አለ፣ የመንግስት ደግሞ የአቅም ማነስ እና ውስንነት ስላለ በዚህ ምክንያት ክትባት መውሰድ ካለባቸው ህጻናት ሙሉ በሙሉ ሊወስዱ አልቻሉም ማለት ነው። እና ቻሌንጆቹ ወይም ደግሞ ተግዳሮቶቹ በጣም ብዙ ናቸው። ግን እንደው ማጉላት የምፈልገው ግን ትልቅ እድል ለሰው ልጅ የመጣ ያለ ትልቅ እድል እንደሆነ ግን ሁሉ ሰው እንዲያውቀው ይገባል። ወይዘሮ ማስተዋል ምናልባት እዚህ ቻሌንጁ ላይ የሚጨምሩት ነገር ካለ እንደውም እንዲሁም ምንድን ያገኘ ነው? አሁን ከአምስት ዓመት በታች ያሉ የህፃናትን ሞት በመቀነስ ረገድ ክትባት የራሱን አስተዋጽኦ ሊያደርግ ይችላል ብዬ ስለማስብ ምን አገኘን? ክትባትን ቀደም ሲል የተባሉ ፕሮግራሞችን ተግባራዊ በማድረግ ምንድን ናቸው የተገኙ በተጨባጭ የተገኙ ውጤቶች? እንግዲህ የተገኙ ውጤቶች ቅድም እንዳልኩት የህፃናትን ሞት ህመምና የአካል ጉዳትን መከላከል አንዱ ነው። ሌላው ደግሞ አገራችን ኢትዮጵያ ቀደም ሲል ያስመዘገበችው የምዕተ ዓመቱን ግብ ቀድሞ ከሶስት ዓመት ቀድማ ማሳካት የቻለችው ማለትም እድሜያቸው ከአምስት ዓመት በታች የሆኑ ህፃናትን ሞት የመቀነስ አንዱ ትልቁ አስተዋጽኦ ያደረገው የክትባት ፕሮግራም ነው። እንደ ተግዳሮት ካየነው ግን እንደተባለው ብዙ የተደራሽነት የክትባት አገልግሎቱ ተደራሽነት እንዳለ ሆኖ በተለያየ ምክንያት ክትባቱን ጀምረው የሚያቋርጡ ህፃናት የማያስከትቡም የህብረተሰብ ክፍሎች በመኖራቸው በተለያየ ጊዜ ወረርሽኞች የመነሳት ሁኔታ ይታያል። የትኞቹን ችግሮች እንደው በዚህ በክትባት መገኘት ቀደም ሲል እንደተባለው ለዓለምም እድል ነው የሚል ነገር ስላነሳን የትኞቹን ችግሮች እንደው ሙሉ ለሙሉ ቀረፍ ናቸው በዚህ በክትባት ምክንያት? አሁንስ እንደው እንደ ችግር ሆነው እየቀጠሉ ያሉት ደግሞ የትኞቹ ናቸው የሚለውን ብለን እንግዲህ ክትባት ከተጀመረ ጀምሮ ቀደም እንደተባለው በየጊዜው የበሽታው ክብደት እና ብዛት እየታየ ሳይንቲስቶች ክትባትን እየፈጠሩ ነው ያሉት። ግን ለመጀመሪያ ጊዜ ትልቁ ብስራት ወይም ደግሞ መልካም ዜና የነበረው ከዓለም ምድረገጽ የፈንጣጣ በሽታን ማጥፋት ነው። ፈንጣጣ በሽታ ብዙ ሰው የሚገል በሽታ ነበር። ነገር ግን በክትባት ኃይል አሁን ከምድረገጽ በሙሉ ጠፍቷል። ሁለተኛ ነገር ደግሞ ፖሊዮ የሚባለው ብዙ ሰዎችን ባይገልም ብዙዎቹን አካል ጉዳተኛ የሚያደርግ በሽታ ነው፣ የታወቀ ነው። እሱም ከምድረገጽ ለመጥፋት ጥቂት ጊዜ ነው ቀረው እና ይህም ትልቅ ብስራት ወይም ትልቅ ዜና ነው። በተረፈ አንድ ሁለት ሶስት ደግሞ እንዲሁ መስመር ላይ ያሉ ከምድረገጽ ባይጠፉም በቁጥር ስር ውለው በፍጹም ስለነሱ መወራት በጣም በትንሹ ብቻ እንዲሆን የታሰበላቸው ሌሎች በሽታዎችም አሉ። ነገር ግን ሌሎች በሽታዎች ደግሞ ስናይ ክትባቱ ካልተወሰደ ከኛ ጋር ለሚቀጥሉት ብዙ ዓመታት የሚቆዩ በሽታዎች ደግሞ አሉ። እነዚህ በሽታዎች ማጥፋት የማይቻልበት ሁኔታ አለ። ግን በሽታው የሰውን ልጅ እንዳያጠቃ ክትባቶቹ በጣም መቶ በመቶ የሚከላከሉ መቶ መቶም ባይባል ከ95 ጀምሮ ወደ ላይ የመከላከል አቅም ያላቸው ብዙ መድኃኒቶች አሉ፣ ማነው ክትባቶች አሉ። አሁን የታወቁት ተመዝግበው ያሉት በዓለም ላይ 26 በሽታዎች ናቸው። 26 በሽታዎች በክትባት ኃይል የሰውን ልጅ እንዳያጠቁ ተደርጎ የተዘጋጀላቸው ናቸው። ቅድም እንደተባለውም ደግሞ በሀገራችን ከ6 ጀምረን አሁን ወደ 10 11 እያልን እያደግን ያለ ነው እና አሁን ቅድም ካልኩት ፈንጣጣ ቀጥሎም ፖሊዮ ምናልባት ኩፍኝና
ቴታነስ ወይም ደግሞ ይሄ ማጅራገት ቴታነስ የሚባለው አማርኛ ስሙ መንጋጋ ቆልፍ እሱ እንደ 100 ባይጠፋም ኢሊሚኔት ወይም ደግሞ በጣም መቀነስ ከመጠን በላይ ተቀንሶ እስከማይወራለት ድረስ እንዲደርስ እየተዘጋጀ ነው ያለው እና እንግዲህ ያለው ሁኔታ ይሄን ይመስላል። ወይዘሮ መስተዋል ልምዱ በተለይ ህጻናትን ታዳጊዎችን የማስከተብ ልምድ እንደ ሀገር የት ደረጃ ላይ ነው ያለው ማለት ይችላል? ሽፋኑንም በዛው ማየት ጥሩ ነው ብዬ ስለማስብ ነው። እንግዲህ ሙሉ ለሙሉ ማስተካከል ይችላልም ተብሏል። በምን ደረጃ ላይ ነው ያለነው እንደ ሀገር የሚለውን ብናይ እንደ ሀገር እንግዲህ መረጃዎች የተለያየ አይነት የክትባት መረጃዎች አሉ። እኛ የምንጠቀመው መረጃ በጤና ጥበቃ በውስጥ ከክልሎችን በሚመጣ ሪፖርት መሰረት በተለይ እንደ ክትባት ዋና መለኪያ ብለን የምናየው ፔንታስሪ ይባላል። የአምስት ጥምር ክትባቶች አንድ ላይ የሚሰጡበት ሶስቱን ወስዶ የመጨረስ እሱ ዋና የክትባት ፕሮግራም ሰክሰስ ወይም ስኬት አመላካች ተብሎ የምናየው ማለት ነው። እሱ ወደ በዛኛው ባልኩት ሪፖርት ከ95% በላይ ያሳያል። ነገር ግን በአገር አቀፍ መረጃና የስነ ህዝብ ጥናቶች እንደሚያሳዩት መረጃው ትንሽ ከዛኛው ጋር የሚቀንስበት ሁኔታ አለ። እኛም እንደዚሁ በተለያየ እንት እንደደረስ ነው ከ1.2 ሚሊዮን አካባቢ ሆኖ ህጻናት አሁንም ያልተከተቡ ልጆች አሉ ተብሎ ነው የሚታመነው። ስለዚህ ምን ያህል በቂ ነው ማለት ይችላል? አጥጋቢ ነው ማለት ይችላል ወይስ ካሁን በተደረገው? ይሄ እንግዲህ እንደሚታወቀው ክትባትን ምናልባት ሁለት ወይ ሶስት ቦታ ከፍለን ብናየው ጥሩ ነው የሚሆነው። አንደኛው በቋሚ መርሃ ግብር የሚሰጥ ክትባት አለ። የተባሉት 10 ወይም 11 ክትባቶች በቋሚ መርሃ ግብር አንድ ልጅ አንድ አመት ሳይሞላው መወሰድ ያለባቸው ክትባቶች አሉ። አንዱ ይሄ ነው። ሁለተኛ ነገር ደግሞ በዘመቻ መልክ የሚሰጡ አሉ። ለምሳሌ በአንድ ቦታ ላይ ወረርሽኝ በሚከሰትበት ጊዜ ለምሳሌ ኩፍኝ ወረርሽኝ ሲመጣ እዛ አካባቢ ያሉት ህጻናት በሙሉ እንዲከተቡ ይደረጋል። ሶስተኛ ነገር ደግሞ እንደ ፖሊዮ አይነቱ ለመጨረሻ ጊዜ ለማስወገድ ጥረት በሚደረግበት ጊዜ በተወሰነ ጊዜ የታቀደ በዘመቻ መልክ ይሰጣል። እንግዲህ በዘመቻ መልክ የሚሰጡት ክትባቶች በጥሩ ሁኔታ እየሄዱ ነው። ከ190 ከዛም በላይ እንትን አለው ተደራሽነት አለው። ነገር ግን በቋሚነት የሚሰጡ ክትባቶች አመርቂ ናቸው ብሎ መናገር ይከብዳል። በርግጥ ጥሩ ነው በጣም። ምክንያቱም ቀደም ባነሳሁን መሰረት ይሄ የእድሜያቸው ከ5 አመታች የሞት ቅነሳ ትልቅ አስተዋጽኦ አድርጓል ተብሎ ይታሰባል። ምክንያቱም ሞት የሚያመጣው ተቅማጥ፣ የሳምባ ምች፣ ኩፍኝ መሳሰሉት በሽታዎች ክትባት አላቸው እና ክትባት በተወሰነ መልኩ ትልቅ አስተዋጽኦ አድርጓል ተብሎ ይታሰባል። በዚህ ምክንያት ብዙ አስተዋጽኦ አድርጓል እና ብዙ ተደራሽነቱም የሚናቅ አይደለም። ግን በጣም ብዙ ህጻናት ደግሞ ክትባቱን ያላገኙዋሉ፣ በጣም ብዙ እና እሱ ነው የሚያሳስበን። አሁን የተከተቡት ሳይሆን ያልተከተቡት ህጻናት ናቸው የሚያሳስቡት። የተከተቡት እሺ ይከተባሉ፣ ምናልባት በከተማ አካባቢ ያሉ ሊሆኑ ይችላሉ። ነገር ግን እኛ ሀገራችን ደግሞ እንደምናውቀው 80% አካባቢ አሁን ድሮ 85 ነበር አሁን ወደ 80 ዝቅ ብሏል። በገጠር ነው የሚኖረው ህዝቡ እና በገጠር የሚኖሩትንም ለመድረስ የጤና ኤክስቴንሽን ሰራተኞች አሉ። እነሱ እንዲከትቡ ታስቦ የሚሰሩት ያህል አለ ይሰራሉ። ነገር ግን አሁንም ከዛም ተርፎ እጅግ በርካታ ህጻናት አልተከተቡም። ያልተከተቡበት ዋናው ምክንያት ቅድም ያነሳሁት ነው። እኔ አሁን ብዙ ጊዜ በተለይ በህብረተሰቡ ለምን አልሰማም? ሬዲዮ አለ፣ ቴሌቪዥን አለ፣ ህክምና ሰራተኞች አሉ እና ለምን ግንዛቤውን አልወሰዱም ስንል መልስ የሚሆነን ምናልባት አለማወቅ ሊሆን ይችላል። አለማወቅ ብሎ ይሄ ነገር እንደሚገባ ተረድተውት ላይሆን ይችላል ብዬ አስባለሁ። ለምሳሌ አንድ ልጅ ሊከተብ ሲመጣ አንዲት እናት ልጇን ክትባት ትላለች እንጂ ለምን በሽታ እንደሚከላከል ምን በሽታ እንደሚከላከል ያ በሽታ ይሄ ልጅ ባይከተብ ኖሮ ምን ሊከተል እንደሚችል አታውቅም። 100% አታውቅም። ልጄን ያስከተብኩት ብላ ነው የምትሄደው እንጂ ለምን በሽታ እንደተከተበ ባይከተብ ኖሮ ምን ሊከተል እንደሚችል ብዙዎቹ እናቶች አያውቁ። አጠር ያለ ዳሰሳዎች በየቦታው የተደረጉትም ደግሞ ከጀመሩም በኋላ የሚተዉ እናቶች አሉ። ለምን ሲባል እንድመለስ አልነገረኝም አልነገሩኝም የሚሉ አሉ። እና በዚህ ምክንያት ዘርፈ ብዙ በሆነ እናቶች
መቶ መቶ ክትባቱን ለማዳረስ አልተቻለም። ይሄና እንዳመለጠ እድል የሚቆጠር ነገር ነው። ይሄ ነው ያለው። ወይዘሮ ማስተዋል ምናልባት ቀደም ሲል እንግዲህ በጣም በርካታ ነገሮች ናቸው የተነሱት። ህጻናት ከተወለዱ ጀምሮ መደበኛ ስለሚባለው የክትባት ፕሮግራም ስለሆነ እያወራን ያለ ነው። መቼ ዘርዘር አድርገን እንድናያቸው በሚል ነው ድጋሚ የማነሳው ጥያቄ። መቼ ላይ ክትባት ያስፈልጋል? እንዴትስ በምን መልኩ ነው የሚሰጠው የሚለውን ሰፋ አድርገን እሺ። እንግዲህ ክትባት የሚሰጠው እኛ በፕሮግራም ደረጃ በቋሚ በደርሶ መልስና በተንቀሳቃሽ የክትባት መርሃ ግብር በሶስቱ መንገድ የክትባት አገልግሎት በጤና ኬላዎች፣ በጤና ጣቢያዎችና በሆስፒታሎች የክትባት አገልግሎት ይሰጣል። የሚሰጠው ክትባት ፕሮግራም አገልግሎቱ ከዚህ በፊት ለሁሉም ህጻናት እድሜያቸው ከአንድ አመት በታች ለሆኑ ህጻናት ነበር። ነገር ግን በአሁኑ ሰዓት የሁለተኛ አመት እድሜያቸው ላይ አዲስ የገባ አለ። አዲስ ገባ ማለት አንችልም። 9 ወር ላይ የሚወስዱት የኩፍኝ መከላከያ ክትባት አለ። እሱም በተጨማሪ 1 አመት ከ3 ወር ሲሞላቸው እድሜያቸው የሚወስዱት ስለሆነ ከአንድ አመትም አሁን እንዲያልፍ የሆነበት የእድሜ ገደብ አለ። በመሆኑም እንግዲህ 12 ናቸው ብያለው ክትባቶቹ በአሁኑ ሰዓት። የመጀመሪያው የሳምባ ነቀርሳ ወይም የቲቪን በሽታ ሊከላከል የሚችል ክትባት አለ። ህጻናት እንደተወለዱ ወዲያው የሚሰጥ ነው። የልጅነት ልምሻ ወይም ፖሊዮን ሊከላከል የሚችልልን አለ። እሱ 4 ነው የሚሰጠው። እሱ ማለት ልጆቹ እንደተወለዱ ወዲያው 6 ሳምንት፣ 10 ሳምንት እና 14 ሳምንት ላይ። በተጨማሪም ደግሞ የልጅነት ልምሻ ፖሊዮን የሚከላከል እድሜያቸው 14 ሳምንት ሲሆን በመርፌ መልክ ተጨማሪ የሚሰጥ አለ። ከዛ ውጭ ጥምር ያልኋቸው 5 ክትባቶችን በአንድ ላይ የያዘ እሱም የሚከላከለው ትክትክ፣ ዘጊያናዳ፣ መንጋጋ ቆልፍን፣ ኢንፍሉዌንዛ የሚባልና የጉበት በሽታ ሊያስከትል የሚችለው ተለይ ሄፓታይትስ ቢ የሚባለውን የሚያመጣው ጥምር እሱ ይሰጣል። 3 የሚሰጠው 6 ሳምንት፣ 10 ሳምንት እና 14 ሳምንት ላይ። ተጨማሪ እንደተባለው ህጻናትን በጣም ከ5 ዓመት በታች የሆኑ ህጻናትን ለሞት ከሚያጋልጡ ዋና ከተባሉት ውስጥ ደግሞ የሳምባ ምች ሊከላከል የሚችለው ክትባት አለ። እሱም 6 10 እና 14 ሳምንት ላይ ይሰጣል። ተጨማሪ የተቅማጥ በሽታ ስንል ሁሉንም አይነት አይደለም። ሮታ ቫይረስ በሚባለው ምክንያት የሚመጣውን የሚከላከለው አለ። እሱ 6 ሳምንት እና 10 ሳምንት ላይ ይሰጣል። ሌላው የኩፍኝ መከላከያ ክትባት እንግዲህ እዚህ ጋር ህብረተሰቡ እንዲገነዘብ በተለይ የምፈልገው ልጆቹ ክትባት አጠናቀቁ የሚባለው እስካሁን ድረስ የሚታወቀው 9 ወር ላይ የአንድ አመት ልደታቸውን ከማክበራቸው በፊት ክትባትን ያጠናቅቃሉ የሚለው ነው በሰፊው በህብረተሰቡ ዘንድ ግንዛቤ ሰርጾ ያለው። ነገር ግን በተለያየ ጊዜ የኩፍኝ በሽታ እንደ ወረርሽኝ እየተነሳ በመምጣቱ የኩፍኝ በሽታን ለመከላከል ለመቆጣጠር፣ ብሎም ደግሞ ጨርሶ ለማጥፋት በ9 ወር ከሚወስዱት ክትባት በተጨማሪ 1 አመት ከ3 ወር ወይም 15 ወር ላይ ማለት ነው ሲሞላቸው ጀምሮ 23 ወር ወይም 2 አመት ሊሞላቸው 1 ወር ሲቀር ድረስ ባለው ሁለተኛውን ዶዝ የኩፍኝ መከላከያ ክትባት ይሰጣል። በተጨማሪ አዲስ የገባው የማህፀን በር ካንሰር መከላከያ ክትባት የምንለው ነው። እሱም በ2011 ዓ.ም ህዳር 24 በአገር አቀፍ ደረጃ እድሜያቸው 14 ዓመት ለሆኑ ልጃገረዶች በመስጠት ተጀምሯል። በዚህ ዓመትም ከጥቅምት 10 ጀምሮ ክትባቱ በትምህርት ቤቶችና በአካባቢ ባሉ ጤና ተቋማት ላይ ክትባቱ እየተሰጠ ይገኛል። እንዴት ይሰጣል የሚለውን ነገር በተወሰነ መልኩ ማየት ብሰጥ አይነቶቹም የክትባት አይነቶቹንም በተወሰነ መልኩ ማየት ከቻል አሰጣጡ እንግዲህ ግማሹ በጠብታ መልክ የሚሰጡ ክትባቶች አሉ። እንደ ፖሊዮ፣ ሮታ ቫይረስ የመሳሰሉቱ በጠብታ ይሰጣሉ። የቀሩቱ በመርፌ ነው የሚሰጡት እና መርፌዎቹ በተወሰነ በተወለደ ሰዓት በቢሲጂው ይሰጣል። የሳምባ ነቀርሳው በ4 ሳምንት እያለ 10 ሳምንት 14 እያለ ይሄዳል መርፌ እና እንግዲህ አንዱ በአጠቃላይ ማለት የሚቻለው በአፍ የሚሰጡ አሉ፣ በመርፌ በቆዳ ስር በመርፌ በታፋ የሚሰጡ መድኃኒቶች አሉ። እንግዲህ አንዱ ምናልባት እዚህ ላይ ማንሳት ያለብን ነገር አንድ ቆንጆ ጤናማ የሆነ ልጅ በአንድ ወር አካባቢ በጣም ደስ የሚል ልጅ እናትየዋ ሐኪም ቤት ወስዳ መርፌ እንዲወጋ ላትፈልግ ትችላለች። መርፌ ያማል፣
ስለዚህ መርፌ ለምን ይወጋል ልጅ አልታመመም ምትልና ታለ ቀድም ባነሳውት ሁኔታ አስረግጦ ይሄ ልጅ ይሄ መርፌ ባያወስድ ሊከተሉት የሚችሉት የተባለ ካልተነገረ መርፌ መርፌ ነው ለህፃን ልጅም ለአዋቂም ቢሆን መርፌ የሚያም ነገር ነው ለምን የሚያም ነገር ይደረጋል የሚል ነገር ሊነሳ ይችላልና ነገር ግን ከክትባቱ በክትባቱ ምክንያት የሚመጣው መርፌ ህመም አወዳደርም ከበሽታው ጋር ማለት ነው እና ይሄ ግንዛቤ ግን መውሰድ አለባቸው እናቶች የግንዛቤ ካልተሰጠ እኛ ሀገር ባይሆንም ሌላ ሀገር ለምን ልጄ መርፌ ይወጋል የሚሉ አሉ ለምን ያመዋል ጤናማ ሆኖ ሄዶ ለምን ተወክቶ ይመጣል የሚሉ እናቶች ይኖራሉ ስለዚህ ይሄን ከወዲሁ እንትን ለማለት እንዲቻል በዝርዝር ማወቅ አለባቸው ቤተሰብ ስለ ልጁ የክትባት ጥቅም መረዳት አለበት ማለት ነው ይሄንን ለማድረግ ነው ይመስለኛል ከመጀመሪያ ጀምሮም አንድ ልጅ ሲከተብ እዚህ የክትባት ካርድ የሚባል ነገር አለ እዛ የክትባት ካርድ ላይ የተለያዩ ነገሮች የሚጻፋሉ ከዛ ውስጥ አንዱ ያው የተከተበውን መድኃኒት የሚጠቅስ ነው እና ይሄ የክትባት ካርድ ጥቅም አለው እንዶ ባነሳው እዚሁ ላይ ጥቅሞቹ አንደኛ ለማስታወስ የሚከተለውን ቀጠሮ ለማስታወስ ሐኪሙ ወይም ነርሷ እንድትናገር ለማስታወሻ ይሆናል ሁለተኛ ነገር ደግሞ ምናልባት አንዳንድ ትምህርት ቤቶች ብቻ ነው ይሄ የሚታሰበው እንጂ እንዶ ክትባከል የለ ትምህርት ቤት አትገባም የሚል ነገር ቢኖር እኛ ሀገር እንዲህን ጥያቄ ገና በግል ትምህርት ቤቶች ይኖራል ውጭ ሀገር 100% ክትባት ወረቀት ካላሳየ አንድ ትንሽ ልጅ አይገባም እና ክትባት ጥቅም ከካርዱም ጭምር ነው መርፌው ብቻ ሳይሆን ካርዱም ወንዝ ያሻግራል ማለት ነው ትምህርት ቤት ያስገባል እና እንዲህ አይነት ነገሮች አሉና ክትባት ወረቀቶች አብረው ሲሰጡ ጥንቃቄ መያዝ እንዳለበት ያ ምኑ ላይ እንደተወጋም ቀደም ላነሳው ነገር የሚያሳይ ነው መቼም መለስ እንዳለበት የሚያሳይ ነው እና ጥንቃቄ የሚፈልግ ነው ሲጨርሱ ደግሞ እንደውም ሰርቲፊኬትም ይሰጣል የጤና ሚኒስቴር ቆንጆ ሰርቲፊኬት አዘጋጅቷል እና በጣም ጎበዝ ተብሎ እናት ለቤተሰብ የሚሸለሙበት ጥሩ ሰርቲፊኬት ይሰጣል እና ይሄ ሁሉ ማነቃቂያ ይሆናል ማለት ነው እስኪ በዘመቻ መልክ የሚሰጡትን ክትባት አይነቶች በተወሰነ መልኩ ለማየት ባገር ደረጃ የትኞቹ ናቸው የማጠን በር ካንሰርን ለመከላከል የሚሰጠው ቀደም ሲል የተጠቀሰው አንዱ ነው ሌሎችም ካሉ እንዲሁም ስለዚህ ክትባት በተወሰነ መልኩ እንገልጽ የማህፀን በር ካንሰር ክትባት በመሰረቱ በዘመቻ መልክ የሚሰጥ ክትባት አይደለም እኛ በ2011 ዓመተ ምህረት ከህዳር 24 ጀምሮ በመደበኛው የክትባት መርሃ ግብር ውስጥ የተካተተ ነው ነገር ግን እንደተባለው በአገር አቀፍ በአለም አቀፍ ደረጃ የክትባት እጥረት በመኖሩ የዓለም ጤና ድርጅት ይህን ክትባት እንዲወስዱ የሚፈቅድላቸው እድሜያቸው ከ9 ዓመት እስከ 14 ዓመት የሆኑ ልጃገረዶችን ነው። ነገር ግን በዓለም አቀፍ ደረጃ ባለው የክትባት እጥረት ምክንያት እኛ ሀገር የተጀመረው 14 ዓመት የሆናቸው ልጆች እንዳያመልጡን በሚል ከላይ ጀመር ነው። ሁሉንም ከትበን መጨረስ እንችል ግን በመደበኛ ክትባቱ ላይ በሁሉም ጤና ተቋም እድሜያቸው 9 ዓመት ሲሆን ጀምሮ ክትባቱ እየተሰጠ ይቀጥላል። አሁን የሚሰጥበት ሂደት ሁሉንም በትምህርት ቤት ለማግኘት የሚሰጠው ዘመቻ አስመሰለው እንጂ መልኩም ለኛ የመደበኛ ክትባት መርሃ ግብር ነው ብለን ነው የምናስበው። እንደተባለው ቅድም ፕሮፌሰርም ለማንሳት የሞከረው ነበር እነዚህ በዘመቻ መልክ የሚሰጡ ክትባቶች በሁለት መንገድ ነው። የመጀመሪያው ያለውን የመከላከል አቅም ለማጎልበት በተወሰነ ጊዜ ልዩነት ያለውን ለማጠናከር የሚሰጡበት በዘመቻ ሁኔታ የሚሰጡበት ሁኔታ አለ። በመደበኛ የሚሰጠውን ለማጠናከር በሁለተኛ ደረጃ ደግሞ እንደዚህ ወረርሽኞች ሲነሱ ያንን ወረርሽኝ ለመቆጣጠር ሲባል ይሰጣል። እስካሁን እኛ የምንሰጣቸው በዘመቻ መልክ የልጅነት ልምሻ ወይም የፖሊዮ መከላከያ ይሰጣል። ሁለተኛ ደረጃ የኩፌ መከላከያ ይሰጣል። ሶስተኛ ደረጃ የማጅራት ገትር ይሰጣል። በመደበኛ የገባ አይደለም ነገር ግን ችግሩ በሚታይበት ጊዜ የዘመቻው ተካሂዶ ክትባቱ እድሜያቸው 1 አመት እስከ 29 አመት ለሆኑ ሰዎች ይሰጣል። ሌላው ደግሞ የመንጋጋ ቆልፍ የመከላከያ ክትባት እንደዚሁ በዘመቻ መልክ የሚሰጡ ናቸው። እስኪ የተወሰኑ ስለ ማህፀን በር ካንሰር
ለማን ነው የሚሰጠው? ምንድነው ጥቀሜታው ስለሚለው ፕሮፋ? አዎ ጥሩ። እንግዲህ የማህፀን በር ካንሰር የሚባለው ሰርቪክስ ብሎ የሚጠራ ወይም በማህፀን ጫፍ ላይ ያለው የአካል ክፍል የሚያጠቃ ካንሰር ነው። በዓለም ላይ ካሉት የካንሰር አይነቶች ዋና ዋናዎቹ እንደሚታወቀው አንዱ የማህፀን በር ካንሰር ነው፣ ከጡት ካንሰር በመቀጠል ወይም ቁጥራቸው ተቀራራቢም ሊሆን ይችላል። እና ይሄ ብዙ ጊዜ እናቶች ወደኋላ እድሜ አካባቢ ነው የሚመጣው። አሁን የተከተቡት ያሉት የ14 ዓመት በዓለም አቀፍ ደረጃ ከ11 ወይም ከ9 እስከ 12 ባለ ጊዜ ነው የሚከትቡት። እኛ ሀገር አሁን የተያዘው 14 ነው። እና ምንድን ነው ሀሳቡ? ይሄ ማህፀን በር ካንሰር የሚያመጣው ከሌሎቹ ካንሰሮች ሁሉ በተለየ ሁኔታ ከቫይረስ ጋር የተያያዘ ነው። ያ ቫይረስ ደግሞ የታወቀ ቫይረስ ነው፣ ኦልሬዲ ታውቋል ምን እንደሆነ። ለሱ ቫይረስ ክትባት ተዘጋጀለት ማለት ነው። ይሄ ክትባት በሚሰጥበት ጊዜ አንደኛ ልጆቹ ቫይረሱ ሳይዛቸው ቀደም ብሎ ማለት ነው። ቫይረሱ በአብዛኛው ጊዜ የሚመጣው በግብረ ስጋ ግንኙነት ነው የሚመጣው እና አሁን 14 ዓመትም የታሰበው ወይም ቀደም ብሎ የሚሰጠው ግብረ ስጋ ግንኙነት ሳይጀምሩ በፊት በሽታውን ኢንፌክሽኑን ወይም ደግሞ ቫይረሱ ሳይጠቁ በፊት ክትባት ሲሰጥ ያ ቫይረስ አይዛቸውም ማለት ነው። በዚህ ምክንያት በኋላ ላይ ሊከሰት ያለውን የማህፀን ጫፍ ወይም የማህፀን በር ካንሰር አይኖርም ማለት ነው። ምክንያቱም ቫይረሱ የለም፣ ለዚህ የሚያጋልጣቸው ነገር ስለማይኖር እነዚህ ልጆች በዚህ ቫይረስ ምክንያት የሚመጣውን ካንሰር አመለጡ ማለት ነው። ማምለጫ ነው ማለት ነው። ስለዚህ ግንዛቤው ይሄ ነው። አንድ 14 ዓመት ልጅ ጤናማ የሆነች ልጅ የማህፀን በር ካንሰር መከላከያ ነው ተብሎ ሲነገር ተለቅ ብሎ ካልተነገራ በስተቀር ስለ ማህፀን በር የሚያሳስባት ነገር አይደለም። አሁን በአሁኑ ሰዓት ግን ቫይረሱ የሚመጣው በዚህ ጊዜ ነው። አሁን ካልተከላከሉት በኋላ ኦልሬዲ ጅብ ካለፈ ውሻ ጮኸ እንደሚባለው ይሆናል ማለት ነው። ስለዚህ ይሄ ማህፀን በር ሌሎችም አሉ እንደዚሁ ተመሳሳይነት ያላቸው ቀደም ብሎ ካልተወሰዱ በኋላ እድሜያቸው 40 50 60 ዓመት ስንደርስ 70 80 ዓመት ስንደርስ አካባቢ ላይ ችግር የሚያስከትሉ ቫይረሶች ለምሳሌ ጉበት ቫይረስ መሳሰሉ ነገሮች አሉና ከወዲሁ የምንከላከልባቸው ትልቅ መሳሪያዎች እንደሆኑ ነው። እንግዲህ ምናልባት እነዚህ ፕሮግራሞች ቀደም ሲል የተባሉት ፕሮግራሞች ላይ እንደ በቀጣይ የሚሰሩ ስራዎች በቅድ የተያዙ ነገሮች ምንድን ናቸው? ውጤታማነታቸው ውስጥ እንዴት ነው የተገመገመ ያለው? ምናልባት ከፕሮግራም አንጻር እንግዲህ ከፕሮግራም አንጻር ዋናው እነዚህን በአሁን በመሰጠት ላይ ያሉትን አጠናክሮ መስጠትና የህብረተሰቡን ተደራሽነት ማስፋት ትልቁ እንትን ነው። ምክንያቱም አዳዲስ ክትባቶችንም ከመጨመር በፊት አሁን ያለውንም ተጠቃሚነቱን መጨመር ተደራሽ ታላሚ የምንላቸውን ደግሞ ለዛ ክትባት የእድሜ ገደባቸው የሚፈቅድላቸው ታላሚዎቹም እንዲጠቀሙት ማድረግ ላይ ነው አሁን ከፍተኛ ስራ እየተሰራ ያለው። በተለይ ክትባት ጥራቱን ጠብቆ ለሁሉም ህብረተሰብ ፍትሐዊ ሆኖ የሀብት ልዩነት፣ የቦታ አቀማመጥ፣ የትምህርት የወላጆች የትምህርት ልዩነት ይሄ ሁሉ ምንም ምክንያት ሳይሆን ሁሉም ተደራሽ እንዲሆኑ ማድረግ ላይ ጠንክሮ መስራት ላይ ነው አሁን ትልቅነት ፕሮግራም እየተሰራ ያለው። ነገር ግን አሁንም በእቅድ የተያዙ ሌሎችም ደግሞ እንደዚሁ በሽታ ችግር ሊያመጡ ይችላሉ ተብሎም እየታሰቡ ያሉ በእቅድ የተያዙ እንትኖች አሉ፣ እየተሰሩ ያሉ እንትኖች ማለት ነው። ለምሳሌ የህፃናት የጉበት መከላከያ ክትባት ሄፓታይትስ ቢ የሚባለው በእቅድ ደረጃ የተያዘ ነው። መቼ ይጀመራል እንደዚህ የሚለው ገና በሂደት ላይ ስላለ እንደተወለዱ በተወለዱ በ24 ሰዓት ውስጥ በተለይ ቅድም እንዳልኩት ጥምር አምስት ካልናቸው ውስጥ የጉበት መከላከያው አለ። ነገር ግን የበለጠ ውጤታማ ለማድረግ በተወለዱ በ24 ሰዓት ውስጥ እዛው በተወለዱበት ጤና ተቋም እንዳሉ ክትባቱን ቢወስዱና ተጨማሪ ደግሞ ጥምሩን ሶስቴ ቢወስዱ የበለጠ ውጤታማ ይሆናል ተብሎ ስለታሰበ እሱ ላይ ስራ እየተሰራ ነው። ፕሮፌሰር፣ አጋላጭ ነገሮች ቀደም ሲል ለማህፀን በር ካንሰር እንደ አጋላጭ ናቸው ተብሎ የተለዩ የተቀመጡ ነገሮች ምንድን ናቸው? ለማህፀን በር ካንሰር አጋላጭ እንግዲህ ትልቁ እና ዋነኛው ቫይረሱ ነው። በአጠቃላይ ካንሰሮች በሰው ልጆች ላይ የሚመጡት የካንሰር አይነቶች መቼም እንደ ሰው ብዛት ሳይበዙ አይቀሩም፣ ብዙ ናቸው። መንስያቸው በአብዛኛዎቹ አይታወቅም፣ ግን መንስያቸው ከታወቁት ውስጥ አንደኛው ይሄ ነው።
ይሄ የማህፀን በር ካንሰር ነው። የሚያመጣውም ፓፒሎማ ቫይረስ የሚባል ቫይረስ ነው። ቫይረስ አይነት ነው። ከዛ ውስጥ የተለያየ ደግሞ ጎሳጎሳ አለው። እሱ ነው። እሱን ደግሞ ለይተው ያው አዘጋጅተውለታል ክትባት ሳይንቲስቶች እና እሱ መውሰድ ነው። እንግዲህ በአጠቃላይ ክትባት ቅድምም ለማለት እንደሞከርኩት ነው፣ ትልቅ ግኝት ነው። ነገር ግን ብዙ እያመለጠን ነው ያለው። ሲታይ የጎንዮሽ ችግርም የለውም። በአብዛኛው የጎንዮሽ ችግር ተብሎ የሚነሱት ትንሽ ነገሮች ናቸው። ለምሳሌ ብናነሳ ትንሽ ትኩሳት፣ ትንሽ መነጫነጭ ነገር ሊያመጣ ይችላል። አልፎ አልፎ ትኩሳቱ ከፍ ሲል ደግሞ የማንቀጥቀጥ ነገር ሊኖር ይችላል። በአጠቃላይ ግን እንደው ከባድ ነው ተብሎ ተፈርጆ ክትባት አንድ ህፃን ልጅ እንዳይወስድ የሚከለክል ነገር የለም። እንደውም አንድ ህፃን ልጅ ለምሳሌ ታሞ ሐኪም ቤት እንኳን ቢሄድ ሐኪሞቹ አይተው ወይም የሚያክሙ ሰዎች አይተው ልጁ ወደ ቤት የሚሄድ ከሆነ የማያስተኛው ከሆነ ያ በሽታ ክትባት አልወሰደ ከሆነ ክትባቱን ወስዶ እንዲሄድ ይመከራል እና ሌላ በሽታ እንኳን ታሞ ክትባት መውሰድ እንደሚቻል ያሳያል ማለት ነው። እና ክትባት የጎንዮሽ ችግሮች በጣም እዚህ ግባ የማይባሉና በቀላሉ ቤተሰብ ካወቀ በቀላሉ ሊታከሙ የሚችሉ ናቸው። ተጨማሪ ደግሞ ምናልባት ይሄ በሽታ ስላለው ወይም እንዲህ አይነት ችግር ስላለው ክትባት በፍጹም መውሰድ የለበትም ተብሎ የሚቆጠሩት ነገሮች በጣም ትንሽ ናቸው። ስለዚህ እንደውም የሚነገርም ላቸውም አይደሉም እና ክትባት ለሁሉም ልጅ መብቱ ነው። መብት ወይም ደግሞ መብት ነው፣ የቤተሰብ ደግሞ ግዴታ ነው። የጤና ሚኒስቴርም ወይም ደግሞ የአገሪቷን ጤና የሚንከባከበው ክፍል ደግሞ ግዴታው ነው። ስለዚህ መብት እና ግዴታ አለ ማለት ነው እና አንድ ልጅ ለምን አልተከተብኩም ብሎ ቢከስ እኔ የሚያሸንፍበት ሁኔታ እንዳለ ይታየኛል። ምክንያቱም ከሞት ማምለጫው ነው። አሁን ሌላው የሚታሰበው ነገር አሁን ዓለምን በጣም እያስፈራት ያለው ነገር የጀርሞቹ መድኃኒቶችን ሁሉ እየተለማመዱ ሕክምና የማናገኝበት አንዳንድ በሽታዎች አሉ። ኦልሬዲ በሽታውን ተለማምደው መድኃኒቶች በተለያየ መንገድ እየተሞከረ ነገር ግን አመርቂ ውጤት ያልተገኘባቸው አሉ። ክትባት ግን ለዚህ እንትን ነው መፍትሄ ነው። ምክንያቱም ቀደም ብሎ ስለሚሰጠው ኢንፌክሽኑ አይኖርም። ስለ መድኃኒት በሽታውን የሚቋቋም መድኃኒትን የሚቋቋም በሽታ ነው ተብሎ የሚፈራም አይደለም እና ዘርፈ ብዙ ነገር እንዳለ ይታየኛል። ይህንን በደንብ ተገንዝቦ ሰዎች ክትባትን እየተሻሙ የሚወስዱበት መሆን አለበት። ድምቴ እንዳለችው ቁጭ ብለን የምንጠብቅበት ሁኔታ አለ፣ ወጥተን የምንሰጥበት ሁኔታ አለ፣ ዘመቻም አለ እና ይሄ አንዳንዴ ሁለት ሶስት አራቴ የሚያጋጥምበት ጊዜም አለ። ይሄም ቢሆን ለልጁ የባሰ የመከላከል አቅሙን መቶ መቶ የመከላከል ሽፋኑን መቶ መቶ የማድረስ አቅም አለ እንጂ ክትባት ደግመህ በስተት ደግመህ ብትከተብ የሚያመጣ ጉዳት አይኖርም ማለት ነው። ሌላው ምናልባት እዚህ ላይ መነሳት ያለበት የአንዲት እናት ቀጠሮ ይሰጣታል እንበል። በቀጠሯ ባትመጣ ባስታወሰችበት ሰዓት ላይ ሄዳ ልጇን ማስከተብ አለባት። የሕክምና ሰራተኛው ደግሞ ቀጠሮሽን ያሳልፈሻል ብሎ ሊከለክላት አይገባም እና ይሄ ሁሉ በተቀናጀ ሁኔታ ቢሰራ እኔ አሁን ካለበት ሽፋን በጣም ከፍ እንላለን ብዬ አስባለሁ። እንግዲህ የሁላችንም ነው፣ ሁሉም ሰው መጮህ አለበት። ክትባት ለልጅ አስፈላጊ ነው፣ ከሞት ማምለጫ ነው፣ ከአካል ጉዳት ማምለጫ ነው፣ ነፃ ነው። ነፃ ሲባል እንግዲህ ያው ብሎ ርካሽ ነው ማለት አይደለም። ነፃ ነው ማለት እና ርካሽ ነው የተለያየ ነው። እንደምትረዳው ብዙ ሰዎች ከፍለውበታል፣ ጤና ሚኒስቴር ከፍለውበታል በተለያየ መንገድ። ማጓጓዣውም ብዙ ነው፣ እንደገና መድኃኒቱ ብዙ ነው እና ነገር ግን ለህፃኑ የሚደርሰው በነፃ ነው። ይሄን ግን ማወቅ አለባቸው እና በነፃ በሚሆኑበት ጊዜ ርካሽና የማይጠቅም እንዳይመስላቸው መረዳት አለባቸው ማለት ነው። እና በዚህ መንገድ ቲንክ የተሻለ ነገር መስራት የሚቻል ይመስለኛል። ዝር ማስተር የሚጨምሩት ነገር ካለ? ምናልባት እዚህ ጋር መጨመር የምፈልገው ክትባትን ስናነሳ ህጻናትን አነሳን እንጂ ክትባት የሚመለከታቸው በመውለድ እድሜ ክልል ያሉ እድሜያቸው ከ15 እስከ 49 ያሉ ሴቶችም የክትባት ፕሮግራም ታላሚዎች ናቸው። ለእነሱ የምንሰጠው የመንጋጋ ቆልፍ መከላከያ ክትባት ነው። እነሱም ከዛ ከመንጋጋ ቆልፍ እነሱም ይጠበቃሉ። ሁለተኛው ግን ህጻናት ሲወለዱ ከመንጋጋ ቆልፍ
ተጠብቀው ተወለዱ ምንላቸው በተለይ ነፍሰ ጡር ሆነች እናት በነፍሰ ጡር በሆነችበት ጊዜ መንጋጋ ቆልፍ ክትባትን ቢያንስ ሁለቴ ከወሰደች የሚሰጠው አምስቴ ነው። ሁለቴ ቢያንስ ከወሰደች ህፃኑ ከመንጋጋ ቆልፍ የተጠበቀ ሆኖ ተወለደ ብለን ማንሳት እንችላለን። መንጋጋ ቆልፍን ሊያመጡ የሚችሉ ሌሎች ብዙ ምክንያቶች ቢኖሩትም በጤና ተቋም መውለድ፣ በባለሙያ ታግዞ መውለድ፣ እነዚህ ሌሎችም የመንጋጋ ቆልፍን የማጥፋት ፕሮግራም ተብሎ ከተካተቱት ውስጥ ሌሎች ፕሮግራሞችም ቢኖሩ እሱ ዋናው ግን ሴቶችንም መክተብ ህፃናትን ከመንጋጋ ቆልፍ እንዲጠበቁ ማድረግ አንዱ እንትን ነው። ፕሮፌሰር ባለው ላይ መጨመር እንፈልገው በተለይ እነዚህ ክትባት እንዳይወስዱ የሚከለክሉ ጉዳዮች ላይ የሚከለክሉ ሳይሆኑ እንዲሁ ህብረተሰቡ ወይም ደግሞ ሌላው ሰው በግንዛቤ እጥረት ምክንያት የተሳሳተ ክልከላዎች ግን የሚቀመጡበት ሁኔታ አሉ። እነሱ ላይ በጣም ህብረተሰቡ መገንዘብ ያለበት የተቅማጥ በሽታ እንደዚሁም ደግሞ የመተንፈሻ አካል ችግር ሆኖ የሰውነት ሙቀት ያን ያህል ከ38.5 ዲግሪ ሴንቲግሬድ በታች ከሆነ ሲወለዱ ደግሞ እነዚህ ያለ እድሜ የሚወለዱ ልጆች ምንላቸው ከኪሎ በታች የሚወለዱ ልጆች አሉ። የጉበት፣ የልብ፣ የሳምባ እንደዚሁም ደግሞ የኩላሊት ህመም እንደዚህ ያላቸው የምግብ እጥረት ችግር ያጋጠማቸው ህጻናት እነዚህ በፍጹም ክትባት አይከለከልም። ህብረተሰቡ ይህን ተገንዝቦ ክትባቱን በተዘጋጀው መርሃ ግብር እንዲወስድ ነው። ምናልባት እንግዲህ ቀደም ሲል ክትባትን ጠቀሜታውንም በደንብ ስላየን አለማስከተብ እንደው ምንድን ነው ወላጆችንም ህጻናትንም እንደ ሀገርም ምንድን ነው ሊያስከትልብን የሚችለው ጉዳት የሚለው ምን አንድ ምሳሌ ባነሳልህ፣ ብዙ በሽታዎች ናቸው ያሉት፣ 12 ደርሰዋል። አንዷን ብቻ ባነሳልህ፣ ለምሳሌ ፒሲቪ ተብሎ የሚጠራው የሳምባ ምች የሚከላከል ክትባት አለ። እሱን ክትባት ባይወስድ አንድ ህጻን ልጅ ምን ይሆናል ብለን ብናይ፣ አንደኛ በበሽታ በሳምባ ምች የመጠቃት እድሉ ከፍተኛ ነው የሚሆነው። የሳምባ ምች የያዘው ማለት ደግሞ በአብዛኛው ሆስፒታል መግባት አለበት። ሆስፒታል ገብቶ መታከም አለበት። ሆስፒታል ሲገባ ለሆስፒታሉ የሚከፈለው ነገር አለ፣ ለመድኃኒቶቹ የሚከፈለው አለ። እንደገና ደግሞ ልጁ ቅድም ባልኩትም በሽታው ምናልባት መድኃኒት የመድኃኒት የመከላከል አቅሙ ኃይለኛ የሆነ ባክቴሪያ ሊሆን ይችላል። ያ ባክቴሪያ እና ያ ልጅ አንደኛ ሊሞት ይችላል ማለት ነው። ያወጡት ወጪ አስብ፣ ቤተሰቡ ያለውን ጭንቀት አስብ። እንደገና ደግሞ ምናልባት በህይወት ቢኖር ደግሞ ያው ጀርም ሜንንጃይቲስ ወይም ማጅራት ገትር ያመጣል። ማጅራት ገትር መጣ ማለት ደግሞ ወይ ጆሮ እንዳይሰማ ቋሚ የሆነ ጆሮ መስማት ችግር፣ ቋሚ የሆነ አይነ ስውርነት፣ ቋሚ የሆነ ጭንቅላት ከመጠን በላይ ማድረግ ይሄ ሊያስከትል ይችላል ካልሞተ ማለት ነው። ይሄ ሁሉ ሸክም አስብ እንግዲህ በአንዷ በሽታ እንኳን በአንድ ልጅ ላይ ሊመጣ የሚችለው ማሰብ ይቻላል። እና ይሄንን በጠቅላላ በአገር ስታሰላው አገሪቷ የምታወጣው ወጪ ወይም ህብረተሰቡ የሚያወጣው ወጪ ስታስበው እጅግ ብዙ ነው። እና አንድ ልጅ አልተከተበም ማለት ይሄ በዚህ ሁሉ ውስጥ ያልፋል ማለት ነው። በተከተበ ጊዜ ግን ያችን የመጀመሪያዋን ቀጥሎም በአራት ሳምንት ቆይቶ ቀጥሎም አራት ሳምንት ቆይቶ ሶስቴ በተከተበ ጊዜ ግን እነዚህም በሽታዎች ሳይ ነው የሚያልፈው ማለት ነው። ልጁ አንዷ በሽታ አንዷ ክትባት ነች እንግዲህ። እና ክትባት ለግለሰቡም ለህፃኑም ለቤተሰቡም ለሆስፒታሉም እንደገና ለሀገርም ጥቅም ብዙ ጠቀሜታ አለው ማለት ነው። እና በጣም ብዙ ዘፈ ብዙ የሆነ ጥቅም አለው ክትባት። ለዚህ ነው የክፍለ ዘመኑ ትልቅ ግኝት ከሚባሉት አንዱ ክትባት የተባለው። በነገራችን ላይ ክትባት ሲነሳ እኔ በጣም የሚገርመኝ እኔ ህፃኖኜ ድሮ ፈንጣጣ በነበረ ጊዜ በማህበረሰቡ የሚያደርገው ነገር ነበር። አንድ ፈንጣጣ ያለው ልጅ ይወስዱና በባልጩት እጅ ላይ እዚህ ጋር ይቀዱህና ከዛ መግል ይወስዳሉ ከተያዘው ፈንጣጣ ከያዘው እና አንተን ያስነኩሃል። እኔ በጣም አሁን ነው የሚገባኝ። እና ይሄንኑ ነው የሚሰሩት። አሁን በፋብሪካ ደረጃ የሚሰራው ስራ ይሄ ነው። ከበሽታው ይወሰዳል ትንሽ ነገር አደላድሎ ጉዳት እንዳታደርግ ተደርጎ ወይ ጀርሙን ገለው ወይ ከጀርሙ ግማሹን ነገር ወስደው ነው ወደ ህፃኑ ሰጥተው ህፃኑ ራሱን የሚከላከልበትን የሚያዘጋጀው። እና
ይሄ ነገር ሰው በተፈጥሮም የሚያቀው ነገር ነበር ለካብያ አሰብኩኝና ይሄ በትክክል በብዛት ሊወራለት የሚገባ ነገር እንደሆነ አስባለሁኝ። ይሄ እድል ሊያመልጥ በፍጹም አይገባም። ምን ችለውን ሁሉ ማድረግ አለብን። በተለይ በክምና ሰራተኞቹ አካባቢ የሚያመልጡ እድሎች የሚባሉት ልጅ ታሞ ይመጣል። ታሞ መጥቶ ታክሞ ሲሄድ ግን አለመከተቡ ወይም መከተቡ ተረጋግጦ ካልተከተበ ተከትቦ መመለስ አለበት እና ብዙ ሊሰራበት የሚገባ ግን ብዙም አልተሰራበት ብዬ የማስበው እሱ ነው። በእርግጥ ስናስበው ጤና ሚኒስቴር አጋር ድርጅቶችም ብዙ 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 ነገር በዚህ ጉዳይ ላይ በቋሚነት የሚናገሩበት በቋሚነት ብዙ የሚያወጡበት ነገር ነው እና ስንት ሚሊዮን እንደሆነ ባላቅም በሚሊዮን የሚቆጠር ገንዘብ እየወጣ ከፋብሪካው አንስቶ እዚህ ማቆያ ከማቆያ ልጁ ድረስ እስኪደርስ ድረስ በጣም ብዙ ስራ እየተሰራ እንደሆነ አውቃለሁ እና በዚህ በኩል ጎደለ የምለው ነገር በእርግጥ የለም ከአቅም ማነስ ካልሆነ በስተቀር እና ግን ይህን ማጠናከር አለብን። ቅድም እህቴም ብላለች እና ይሄ የጀመርነው ማጠናከር ግዴታ ነው። አጠናክረን ከመቶ ህጻናት መቶ መከተብ አለበት ማለት ነው። መቶ የተወለደ ከሆነ መቶ ማግኘት አለበት ይህን እድል። ምድር መስፈርም ጭምርት ካለ ምናልባት እንደ ሀገር እንደ ቤተሰብ ቀደም ሲል ፕሮፌሰር አንዱን የጤና ችግር አንስተው ሊያስከትለውን የሚችለውን ነገር ዘርዝረውልናል። ምንድን ነው ሊያስከፍል የሚችለው? ቤተሰብ ሊያቅ የሚገባው ማህበረሰብ ሊያቅ የሚገባው ነገር ምንድን ነው? እንግዲህ እንደተባለው ነው ብዙ ጊዜ ነፃ የምንላቸው አገልግሎቶች ብዙ ጊዜ ህብረተሰቡ ዋጋ አይሰጣቸውም። ክትባት ብቻ ሳይሆን ሌሎችም ጤና ሚኒስቴር በነፃ ለህብረተሰቡ የሚያደርሷቸው ሌሎችም የጤና ፕሮግራሞች አሉ እና ነፃ ሲባል ብዙ ጊዜ ዋጋ የማያወጣ የማይጠቀም አይነት ነገር ይመስላል። እንደተባለው በጣም በአጋር ድርጅቶች እርዳታ ክትባቶች ቢገቡም ጤና ሚኒስቴርም በጣም ከፍተኛ የሆነ ፐርሰንቱን ለክትባት ይከፍላል። እንደዛው እንደተባለው ደግሞ ከዚህ ከማዕከል ጀምሮ እስከ ክትባት የሚሰጥበት ጤና ተቋም ድረስ ከሚደርስ ድረስ በጣም ብዙ ወጪ ነው የሚወጣበት እና ክትባቶቹ ወደ ፕሮግራም እንዲገቡ ሲደረግ መጀመሪያ የአዋጭነት ስሌት ይሰላል። የአዋጭነት ማለት ያ ክትባት ቢመጣ ቢሰጥ እና ያ ልጅ ደግሞ ቅድም በሰፊው ስለ ሳንባ ምችም የተነሳ ነገር ስላለ በበሽታው ቢያዝ ግን ምን ያህል ነው ሊወጣ የሚችል? አንድ ልጅ ደግሞ ታሞ አይቀርም። እነዚህ በክትባት የምንከላከላቸው በሽታዎች በጣም በፍጥነት ከአንድ ልጅ ወደ ሌላ ልጅ በጣም በፍጥነት የሚዛመቱ መቆጣጠርም ሳንችል ብዙ ሞትን፣ የአካል ጉዳትን እንደዚሁም ደግሞ ህመምን ሊያስከትሉ የሚችሉ ስለሆኑ ህብረተሰቡ በጣም ይህን ተገንዝቦ በተቻለው አቅም ክትባቶችን መውሰድ ህጻናት እንዲወስዱ ማድረግ እንዲችል ነው እንትን የምለው። እንደተባለው ብዙ ተግዳሮቶች ሊኖሩ ይችላሉ። ከጤና ባለሙያ ጋር ባለ ተግባቦት ምክንያትም ተመልሰው ወደ ክትባት ላይሄዱ ይችላሉ። ነገር ግን እንግዲህ ይህን እኛ የምናስተላልፈው መልእክት ምንም አይነት ችግሮች ቢኖሩ ይሄ የቀረበውን በነፃ የቀረበውን አገልግሎት ጤነኛ ልጅ ከማሳደግ አንጻር ህብረተሰቡ ወደ ጤና ተቋም ወስዶ ልጆቹም በተቀመጠው መርሃ ግብር እንዲያስከትሉ ነው። የሚጠበቁ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። እንግዲህ ህጻናት ሲከተቡ፣ ታዳጊዎች ሲከተቡ በጊዜያዊነት ለአጭር ጊዜም ሊሆን ይችላል፣ አንዳንዶችም ቆየት ሊል ይችላል። ሊያጋጥሙ የሚችሉ ነገሮች ይኖራሉ። የጎንዮሽ ጉዳቶች ምንላቸው? ልክ ነው፣ ይኖራሉ። ሁሉም ልጅ ላይ ባይሆን በቁጥራቸው አነስተኛ ባልሆኑ ልጆች ላይ የሚታዩ ነገሮች አሉ። አንደኛ መርፌ ከሆነ እዛ የተወጋበት አካባቢ ላይ ሊቀላ ይችላል። በተጨማሪ ደግሞ ቅድም ለማሳብ ሞክራለሁ፣ ልጁ ሊነጫነጭ ይችላል። ለሚቀጥሉት 24 ሰዓት ተነጫናጭ ሊሆን ይችላል። ትኩሳት ሊኖረው ይችላል። ትኩሳቱ አንዳንዴ በጣም ከፍተኛ በሚሆንበት ጊዜ ማንቀጥቀጥ ሊያመጣ ይችላል ጥቂት ልጆች ላይ እና እንግዲህ ይህን ክትባት የከተበው የጤና ሰራተኛ ይሄ ክትባት ሲወስድ ልጁ ትኩሳት ሊኖረው ይችላል፣ ስለዚህ ለትኩሳቱ ይሄ መድኃኒት መውሰድ አለበት፣ በዚህ አይነት መንገድ ማከም አለበት፣ የሚጠበቅ ነው፣ እናንተ ልጅ ላይ ብቻ አይደለም የሆነው ብሎ ሲናገር ሐኪሙ እኮ ነግሮኛል፣ ነርሷ እኮ ነግራኛለች ብለው የተረጋጋ ነገር ይኖራቸዋል። ካልሆነ ግን ዛሬ ተከትቦ መነጫነጭ ካመጣ አልጠባም ካለ ትኩሳት ካመጣ የሚቀጥለው ወር ላይ አይሄዱም። ምን ልጃቸው አላስተኛቸውም፣ ማለቱ ሲነጫ ሲያለቅ ስናደረው
ናይል እነሱ ልጅ ብቻ ላይ መጣ ስለሚመስላቸው ይሄ መነገር አለበት፣ የጎንዮሹ መነገር አለበት። የጎንዮቹ ጉዳት ግን ለከፋ ደረጃ የሚያደርስ ግን አይደለም። አንዱ እዚህ መታወቅ አለበት። በነገራችን ላይ አንዳንድ ጊዜ ኢትዮጵያ ትልቅ ስለሆነች ተደራሽነት ምናምን እንላለን። አዲስ አበባ ራሱ ብንወስድ አዲስ አበባ ውስጥ 100% አይደለም የክትባት ሽፋን። በነገራችን ላይ አንዱ ክፍለ ከተማ ከሌላው ይለያል። አዲስ አበባ ሩቅ ሆኖ ነው? ጤና ጣቢያው ከሱ ሩቅ ሆኖ አይደለም። ስለዚህ እህቴ ቅድም እንዳለችው ከጤና ሰራተኛ ጋር ባለው ሪሌሽን ሊሆን ይችላል። እንደገና ግንዛቤ ማጣት እዚህ አዲስ አበባ ውስጥም እንዳለ እንድናውቅ ነው። ስለዚህ የክትባት ችግሮቹ ብዙ ናቸው። ግን በተለይ ሚዲያ ላይ ያሉ ሰዎች ደግሞ ከኛ ይልቅ እኛ ጥቂት ሰዎች ነው የምናገኘው። እናንተ ብዙ ሰው ስለምታገኙ እንደው ከአንዳንዱ ፕሮግራም እየተቀነሰ ቢወራ ጥሩ ይመስለኛል። ብዙ ጊዜ አንዳንድ ፕሮግራሞች ላይ ለማውራት ፍላጎት ይኖረናል፣ ግን አየር ለአየር የሚከፈለው ብዙ ነው። ማንሳት አለብኝ ይህን ጉዳይ እና ከአንዳንድ ፕሮግራሞች ላይ እየተቀነሰ ቢወራ ስለዚህ ነገር ብናወራ፣ ነገ ኢትዮጵያን የሚረከቡ ልጆች ናቸው እነዚህ ልጆች። ዛሬ ጤናማ የሆነ ልጅ ነገ አገሪቷን የሚያሻግር ልጅ ነው የሚሆነው እና እኔ ሁላችን ኃላፊነት እንዳለብን ብንገነዘብ ጥሩ ይመስለኛል። እናመሰግናለን። እንግዲህ ተመልካቾቻችን ጤናው በኢትዮ ፕሮግራማችን ነው የተከታተላችሁ የምትገኙት። ዛሬ በተለይም ደግሞ የክትባት ጠቀሜታዎች ምንድን ናቸው፣ እንደ ሀገር የት ደረጃ ላይ ያለ ነው፣ እንዲሁም ሊደረጉ የሚገባቸው ጉዳዮችን እያየን እንገኛለን። ከዚሁ ጋር በተያያዘ የጽሁፍ መልእክት በጽሁፍ ያዘጋጀነው መልእክት አለ። ሌሎችም መልእክቶች ካሉ ተከታትለን እንመለሳለን። አብራችሁ ቆዩ። ተመልሰናል ተመልካቾቻችን፣ ጤናው በኢትዮ ፕሮግራማችንን ነው የተከታተላችሁ የምትገኙት። ዛሬ በተለይም ቀደም ሲል እንዳልነው ክትባትን አስመልክቶ ሰፋ ያሉ ማብራሪያዎችን ወደ እናንተ ወደ ተመልካቾቻችን እያደረስን እንገኛለን። እዚህ ስቱዲዮችን በመገኘት ደግሞ ፕሮፌሰር ቦጋለ ወርቁ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የጤና ትምህርት ክፍል ባልደረባ፣ እንዲሁም ወይዘሮ ማስተዋል ቀረበ ደግሞ ጤና ሚኒስቴር የክትባት ፕሮግራም ባለሙያዎች ናቸው። እንግዲህ ሰፋ ያሉ ማብራሪያዎችን እየሰጡ ነው የሚገኙት። ከክትባት ጋር ተያይዞ በተለያዩ ምክንያቶች ባይወስዱ የሚባሉ ሰዎች ይኖራሉ ወይ? እሱን በተወሰነ መልኩ ምን ፕሮፌሰር? እንግዲህ ባይወስዱ ቅድም ተብሏል። ባይወስዱ የምንለው እና እንደው ደፍረን የምንነው ሰው የለም ማለት እችላለሁ። ነገር ግን ምናልባት በኤችአይቪ ኢንፌክሽን ተይዘው በሽታው በሙሉ ኃይሉ ራሱን እየገለጠ ባለበት ሰዓት የመከላከያ አቅሙ የወረደ ሰው
ያ ሰው ባይወስድ ይመረጣል። ምክንያቱም የምንሰጠው ያ ክትባት ገብቶ የሰውነታችን መከላከል ሴሎች ቁጥር ስር ካዋሉ በኋላ መከላከያ ያበጃል እና የመከላከያ ኃይላቸው የወረደ ሰዎች ወይም ህፃንም ቢሆን ይሄ ባይወስድ ይመረጣል። ምክንያቱም ያ የሰጠነው ራሱ በሽታ ሊሆን ይችላል ማለት ነው እና የታወቀው ይሄ ነው። ነገር ግን በኤችአይቪ ስለተያዙ ግን አንከለክላቸው፣ ምክንያቱም እነሱ ይችላሉ። ነገር ግን በሽታው እየተገለጠ ባለበት ሰዓት ወይም ደግሞ ወደ መጨረሻ ደረጃ ላይ ደረሰ ከሆነ አይሰጥም። እሱ ነው። ሌላው ምናልባት በብዙ መልኩ የሚጥል በሽታ ያለው ይሄ የሚጥለው በሽታ የማይቆጣጠረው አይነት ከሆነ ቶሎ ቶሎ የሚነሳ የሚጥል በሽታ ያለው ሰው አንዳንድ ትኩሳትን ሊያመጡ የሚችሉትን ክትባቶች ባይወስድ ይመረጣል። እሱ ለምን ያ የሚጥለው ነገር ይነሳበታል ማለት እየተነሳ ሊያስቸግረው ይችላል። ይሄ እንግዲህ ትንሽ ሰዎች ናቸው፣ እንደውም ቁጥር ውስጥ የሚገቡ አይደሉም። እና በአጠቃላይ ቅድም ለማለት እንደሞከርኩት የታመመ ሰው እንኳን ቢሆን ታክሞ ቤቱ መሄድ እስከቻለ ድረስ፣ ታክሞ የሚተኛ ከሆነ ያው ቅድሚያ የሚሰጠው ለታመመበት በሽታ ነው። ታክሞ ወደ ቤቱ የሚሄድ ከሆነ ግን ክትባትን ይዞ መሄድ አለበት፣ ተከትቦ መሄድ አለበት። ይሄ ማለት ምንድን ነው የሚያሳየው? ምንም አይነት በሽታ ተጓዳኝ የሆነ በሽታ ክትባት እንዳይወስድ አይከለክለውም ለማለት የሚያስደፍር አባባል ነው። አንድ ህፃን የህፃን ሐኪም ስለሆንኩኝ አንድ ህፃን ታሞ መጥቶ ታክሞ መሄድ ከቻለ ወደ ቤቱ ክትባቱንም ወስዶ መሄድ ይችላል ነው፣ እስከዛ ድረስ ነው። ስለዚህ ይሄ የሚያሰጋ ነገር አይኖርም ማለት ነው። መልካም ወይዘሮ ማስተዋል፣ ከግንዛቤ ጋር የተያያዙ ነገሮች ምናልባት ማህበረሰቡ ዘንድ የሚስተዋሉ ነገሮች ካሉ በተወሰነ መልኩ እነሱበት። እንግዲህ በክትባት ዙሪያ ላይ እስካሁን ድረስ እኛ ግንዛቤ መፍጠር ስራችን ላይ ውስንነት ከሌለብን፣ እንደዚሁም ተደራሽነቱ ካልሆነ በስተቀር ህብረተሰቡ የክትባት ፕሮግራምን ወይም አገልግሎቱን መቀበል ላይ ምንም እስካሁን ድረስ የማፈግፈግ ወይም ደግሞ የእምቢ ማለት ሁኔታ እስካሁን ድረስ ብዙ የለም። ነገር ግን ይህንን አሁንም ደግሞ ጨምሮ እንትን ለማለት እንዳይወስዱ የሚያደርጓቸው ነገሮች ላይ ነው መስራት ያለብን። እንደተባለው አሁን ቅድም እንዳልነው ከባለሙያ ጋር ያለው ንግግር መቀየም፣ እንደዚህ ነገር ካለ ላይመለሱ ይችላሉ እንዳልን ሆነ አሁን ያልናቸው የጎንዮሽ ጉዳቶቹ በአግባቡ ከእናትየዋ ጋር ወይም ደግሞ ህፃኑን አገልግሎት እንዲያገኝ ይዛ ከመጣችው የቤተሰብ አባልም ልትሆን ትችላለች ስለሚመጡ ነገሮች በግልጽነት ውይይት ማድረግ ካልተቻለ ይሄም የፕሮግራሙን የቀጣይ ክትባትን የማቋረጥ ምክንያት ሊሆን ስለሚችል መደረግ ያለበት እያንዳንዱን የክትባት የወሰደው ምን እንደሆነ ከዛ ቀጥሎ ሊመጡ የሚችሉ እንግዲህ ይሄ ሊመጣም ይችላል ላይመጣም ይችላል ግን መነገር አለባቸው። ድንገት ቢያጋጥሙ ግን ጤና ባለሙያዎቹም ተገቢውን ስልጠና የወሰዱ ናቸው። እንዴትም ደግሞ እነዛን ነገሮች ደግሞ መቆጣጠር እንዳለባቸውም ስልጠና የወሰዱበት ሁኔታ ስላለ እሱንም ደግሞ ይበልጥ የሚቆጣጠርም ደግሞ ተቋም አለ። የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን የሚባለው በተለይ ከክትባት ወይም ከሌሎች መድኃኒቶች ጋር ተያይዞ የሚመጡ ጉዳቶችን በበለጠ ስራው አድርጎ ክትትል የሚያደርግ ተቋምም ስላለ በዛ በኩል ቁጥጥር ይደረግባቸዋል። ስለዚህ ህብረተሰቡ ይሄን ሁሉ ነገር እንትን ብሎ እንትን እንዳይል ነው፣ ወደኋላ እንዳይል ነው። ነገር ግን እንዲገፍቶ የመጣ ህብረተሰቡ አገልግሎቱ እንዳይወስድ የሚያደርግ የተሳሳተ አመለካከት እንደዚህ የሚባል ብዙ የገጠመን የለም። ምናልባት ማንሳት ካለብኝ በአለፈው አመት የጀመርነው የማህፀን በር ካንሰር መከላከያ ክትባት ላይ ትንሽ ከፖለቲካም ጋር የማያያዝ እንደዚሁም ደግሞ የአንዳንድ ግለሰቦች ከራሳቸውም ፍላጎት ጋር በማያያዝ የማህፀን በር ካንሰር እድሜያቸው 14 ዓመት ለሆነ የሚሰጠው ልጃገረዶችን መካል ለማድረግ ነው የሚል ብዙ እንትን ተነስቶ ነበር። እሱንም ደግሞ በሚሰሩ ስራዎች በደንብ ህብረተሰቡን የማስገንዘብ ስራ ተሰርቶ ክትባቱ ያለ እንቅፋት በደንብ ለታላሚዎቹ እንዲደርስ ተደርጓል። መልካም እንግዲህ ቀደም ሲል እንደተባለው ክትባትን ጠቀሜታ በደንብ አይተናል። ተጠቃሚ ጋር እስኪደርስ ባለው ሂደት እንደው ምንድን ናቸው ሊደረጉ የሚገባቸው ጥንቃቄዎች? ባለሙያዎች ሊያደርጓቸው የሚገባቸው ጥንቃቄዎች ምንድን ናቸው? ህፃናት ጋር ቤተሰብ ጋር እንደዚሁ ሊደረጉ የሚገባቸው ነገሮች ካሉ ብን። በጣም ጥሩ። ይሄ እንግዲህ እስካሁን ያላነሳነው ነገር ነው። ጥሩ ጥያቄ ነው ያነሳኸው። ክትባት በመሰረቱ በጣም ጥንቃቄ የሚፈልግ
መድኃኒት ነው። መድኃኒት ነው ማለት ካስፈለገ ከተመረተበት አገር አንስቶ እዚህኛ አገር ማከል ላይ ቀመጫ ስቶራል ለምጃ ቤት ከዛ ተነስተው ደግሞ ጤና ተቋም ላይ ሄዶ ልጁ ጋር እስኪደርስ ድረስ ሰንሰለት አለ። ይሄ የቅዝቃዜ ሰንሰለት ኮልድ ቼን የቅዝቃዛ ሰንሰለት ተብሎ ይጠራል። በዚህ ውስጥ አንዱ ሰንሰለት እንደሚታወቁ አንድ ሰንሰለት ከውስጥ ከወለቀ ምድር የሚሆነው ይለያያል። ከሰንሰለት መሆኑ ይቀራል፣ ይቆረጣል። ስለዚህ ክትባት ያንዳንዱ ክትባት እንዴት መያዝ እንዳለበት ስንት ሙቀት መጠኑ ምን ያህል አይነት ቦታ ላይ መቀመጥ እንዳለበት ተከፍቶ ምን ያህል ጊዜ መቆየት እንዳለበት ይሄን ሁሉ መመሪያ በደንብ አለውና ህክምናውን ክትባት ሚስቶች በደንብ አድርገው ይሄንን ስልጠና ይወስዳሉ። ሁል ጊዜ አዲስ ክትባት በሚመጣበት ጊዜ ስልጠና ይደረጋል። ይሄንን ግን ባልጠበቀ መልኩ ቢሰጥ ያ ክትባት መሆኑ ይቀራል ማለት ነው። በከንቱ ልጁም በከንቱ ይወጋል፣ ገንዘብም በከንቱ ባከነ ማለት ነው። ስለዚህ ትልቅ የሆነ የሰንሰለቱ መጠበቅ አለበት። ይሄንን የሚሰሩ በጤና ሚኒስቴርም በኩል አሉ፣ በደንብ አድርገው ስልጠናውን ይሰጣሉ። ይሄ ነገር እንዳይበላሽ ሰንሰለቱ አሁን በቅርብ ጊዜ ጤና ሚኒስቴር ያዘጋጀው ነገር ምናልባት ማናገር ካስፈለገ በየጤና ተቋሙ ፍሪጆች ሄደዋል፣ ክትባቱ የሚቀመጥበት ማለት ነው። እና እዛ ፍሪጅ ያ ፍሪጅ አንዳንድ ጊዜ ጤና ሰራተኞች እኔም ያው ድሮ ገጠር ስሰራ ፍሪጁን መድኃኒት እናስቀምጣለን፣ ሌላ ነገርም ለማስቀመጥ ፈተናው አለ። ስለዚህ የጤና ሰራተኞች ፍሪጁን በሚከፍቱበት ጊዜ እዚህ ጤና ሚኒስቴር ሆኖ አንድ ሰው የሚቆጣጠረው ሰው ያያል። ለምን ከፈትከው? ለምን ምክንያት ከፈትከው? ይሄ ለክትባት ብቻ ነው? ክትባቱ የሙቀት መጠን እየወጣ ነው እና እያበላሸው ነው ብሎ ቶሎ የሚጠቁምበት ዘዴ ተዘጋጅቷል። ይሄ መርሃ ግብር አለ አሁን እና ይሄ ጥሩ መፍትሄ ነው። በተረፈ ግን በተለይ ድሮ ቀደም ብሎ መብራት በሌለበት በኪሮሲን ፍሪጆች እንዲሰሩ ይደረጋል። አሁን ደግሞ በሶላር አለ። ቅድም እንዳልኩት ደግሞ ያለ ምክንያት ሰዎች ፍሪጁን የክትባት የሚቀመጥበት ፍሪጅ ያለ ምክንያት ሲከፍቱ ለምን ተከፈተ ተብሎ ሪፖርት የማድረግ ጉዳይ አለ እና በዚህ ሁሉ ሲሄድ የክትባቱ የመከላከል አቅሙ ለመጠበቅ ይቻላል ማለት ነው። ያለዛ ግን አሁን ዝም ብለህ አሁን አንዱ በረሃ ላይ ብትወስድ መድኃኒት ልክ ያለው ብለህ እዛ በመቶ ለመቶ ለሺ ልጅ የሚሆን ክትባት ብታስቀምጥ ቶታሊ እነሱ በአንድ ቀን ውስጥ ከጥቅም ውጭ ይሆናል። ስለዚህ እንዲህ አይነት ጥንቃቄም ያስፈልገዋል። እንግዲህ ክትባት ይሄን ሁሉ አልፎ ነው የሚሄደው። ይሄን ሰንሰለት መጠበቅ ደግሞ ራሱ ገንዘብ ይፈልጋል እና ይሄ ሁሉ ተካወቶበት ነው ያ ልጅ ጋር የሚደርሰው እና እንዳልከው ሰንሰለቱ መጠበቅ ያለበት ጉዳይ ነው እና ኮንትሮባንድ አይሆንም ማለት ነው። ክትባት እንደሌላው መድኃኒቶች ለኮንትሮባንድም አይመችም። ካረጉት ግን ጥፋት ነው፣ ወንጀል፣ ትልቅ ወንጀል ነው የሚሆነው። በድሮ ማስተባል ለእርሱ ልምጣና ቀደም ሲል እንደተባለው ጤናማ የሆነን ክትባት ስርዓት ለመከተል መኬድ ያለባቸው ነገሮች ይኖራሉ። ከዛ አንጻር ተይዘው እየተሰሩ ያሉ ስራዎች ምንድን ናቸው? በፕሮግራም ደረጃ በእናንተ ደረጃ ጤናማ በሆነ መልኩ ተጠቃሚ ጋር እስከ ማድረስ ድረስ ማለት ነው። እንደተባለው እንግዲህ አሁን በፕሮግራም ላይ በመሰጠት ያሉትም አዲስ የገቡ እንደዚሁም ደግሞ አዲስ ለማስገባት በቅድ ላይ ያሉ ሁሉንም ፕሮግራሞች የክትባት አይነቶች የሚሄደው አካሄድ ተመሳሳይነት አላቸው። እንግዲህ ክትባት ፕሮግራምን ስናነሳ የክትባቱን የራሱን የክትባቱና ከክትባት ጋር ተያያዥ የሆኑ ግብዓቶች ጥራት ወሳኝነት አለው። ጥራቱን ደግሞ አሁን ያነሳነው ነው ፕሮፌሰር እንዳነሳው የቅዝቃዜ ሰንሰለቱ ከአምራች ፋብሪካው ጀምሮ እስከ አገልግሎት መስጫ ተቋም ድረስ እንዲጠበቅ የማድረግ ሁኔታ አለ። የሚፈቀድ የሙቀት መጠን አለ የሚከማቹበት። ከዛ ውጭ ደግሞ ጥሩ የሚሆነው ትንሽ የክትባት ለየት የሚያደርገው እያንዳንዱ የክትባት ቢልቃጥ ላይ ራሱን የሆነ ሙቀት ሲጨምርና ከመጠቀም የማንችልበት ደረጃ ላይ ስንደርስ አመላካች የሆነ እንትን አለ፣ ከለሩ የሚቀየር እንደዛ በሆነ ሰዓት ይወገዳል። ያለ ልጅ አይሰጥም። ምክንያቱም ያኛው ለልጁ ብንሰጠው ቅድም እንደተባለው ትርጉም የሌለው ነው። ህፃኑንም እንወጋዋለን ወይም ከትበዋለን፣ ግን ምንም ለሱ መከላከልን የሚጠቅመው ነገር የለም። እሱ አለ። ሁለተኛ ደረጃ የሚሰራ እንደዚሁ
ጥራቱ እንዳለ ሆኖ ከላይ ደረጃ ከፖለቲካ አመራሮች ጀምሮ እስከታች ድረስ ያለ ይሄ የተግባቦት ሁኔታ የሚባለው በጣም የክትባት ፕሮግራሙ የፖለቲካው ማዕቀፍ ድጋፍ በጣም ይፈልጋል። ከታች ድረስ ለመስጠት የተለያዩ ችግሮች በሚነሱ ሰዓት ከላይ ያሉ የነሱ ሁሉ ድጋፍ ከሌለበት ፕሮግራሙ እንትን ይላል። እዚህ ጋርም ሰፊ የሚሰራበት ሁኔታ ነው። ሌላው ደግሞ እነዚህ የዳሰሳና ቅኝት የሚባሉ አሉ። በክትባት የምንከላከላቸው በሽታዎች ያሉበት ደረጃ ምንድን ነው የሚለው እስኪከሰቱ ድረስ ወረርሽኝ ዝም ብለን አንጠብቅም። እሱም ደግሞ የሰርቪላንስ የሚባለው ማለት ነው፣ ቅኝት ይሰራል። አንድ ኬዝ ለምሳሌ ለኩፍኝ አንድ ኬዝ ተገኘ ማለት እንደ ወረርሽኝ የሚቆጠርበት አለ። የልጅነት ልምሻም ቢሆን አንድ ኬዝ በአንድ ቦታ ላይ ከተገኘ እንደ ወረርሽኝ ስለሚቆጠር እሱም በስፋት ትኩረት ተሰጥቶት የሚሰራበት ሁኔታ አለ። እሱንም የሚከታተል ተቋም አለ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ይሄንን በስፋት ይሰራበታል። ቅድም እንዳልነው ደግሞ እነዚህ ከክትባትም ከሌሎች መድኃኒቶች ጋር ተያይዞ የሚነሱ የማይፈለጉ የጎንዮሽ ጉዳቶች የምንላቸው እነሱም ላይ ክትትል ይደረጋል። እንግዲህ ሰፊ ነው የክትባት ፕሮግራም አቅፎ የሚሰራቸው ስራዎች ብዙ ናቸው። መልካም። ወደ ማጠቃለያ ሀሳቦችም እንድንመጣ እንግዲህ ቀደም ሲል እንዳልነው ክትባት በህፃናት የሚሆን የበሽታ መከላከል አቅምን የማሳደግ ትልቅ አስተዋጽኦ አለው። በሽታዎችም ተደጋጋሚ እንዳይከሰቱ ለማድረግ ጠቀሜታ አለው ብለናል። 100 ለ100 ለምንድን ነው ማድረስ ያልተቻለው የሚለውም ቀደም ሲል እንደው በጥያቄ መልክ ስንገባም ስላነሳ ነው። እንደዛ እንዲሆን ውጤታማም እንዲሆን ከማን ምን ይጠበቃል? እንግዲህ በዚህ ሂደት ወላጆች ይኖራሉ፣ ማህበረሰቡም ይኖራል፣ የጤና ተቋማትም ይኖራሉ፣ የጤና ባለሙያዎችም ይኖራሉ። እና ተገቢውን ውጤት ለማምጣት በሀገር ደረጃም ቀደም ሲል እንደተባለው የሞትን መቀነስም ነገር አለ። እሱ የራሱን አስተዋጽኦ ያደረገበትን አጋጣሚ አይተናል። እና ምንድን ነው ማድረግ የሚገባው የሚለውን ለማጠቃለያ ሀሳቦች ብናይ ፕሮፌሰር፣ ማድረግ ያለብን ነገር ትኩረት መስጠት ነው። ትኩረቱ በሁሉም ነው መሆን ያለበት። ትኩረት ሲባል በሁሉም አቅጣጫ ማለት ነው። በሁሉም አቅጣጫ ትኩረት ከተሰጠው ቀዳዳዎችን መድፈን በጋራ ይቻላል። እንደ ችግርም አለመከተቡ ችግር እንደሆነ ሁሉ ሰው እንዲያውቀው ይገባል። የጤና ሰራተኞቹ ከሁሉ በላይ ደግሞ የጤና ሰራተኞቹ ይሄ ነገር በጣም ከማንም በላይ ያገባኛል። አንድ ህፃን ልጅ መታመም እኔ እንግዲህ የህፃናት ሐኪም ስለሆንኩ ስለ ህፃን ማወራ ህፃናት መታመም የለባቸውም መብታቸው ጤናማ ሆኖ ማደግ እያለ ብሎ መቆርቆር መቻል አለበት። እና ከሁሉም ደግሞ የሚያሳዝነው ጀምሮ የሚያቆሙ ሰዎች ናቸው። ያልጀመሩትን ስላልሰሙ ነው ስላልቻሉ ነው ብዙ ምክንያት ይሰጣል። ጀምረው ግን የሚያቆሙ ሰዎች ግን በጣም አሳሳቢ ነገር ነው የሚሆነው። በምንም አይነት ታምር አንዲት እናት ለልጇ ክትባት ጀምራ በተለያየ ምክንያት ማቋረጥ የለባትም። ምንም አይነት በቂ ምክንያት ሊኖር አይችልም ለማቋረጧ ማለት ነው። ስለዚህ ያንን ቀዳዳ መድፈን መቻል አለብን ሁላችንም። ብዙ መወራት አለ። በዓለም አቀፍ ደረጃ የክትባት ሳምንት የሚባል ነገር አለ ታውቃላችሁ። ባለፈው ሳምንት ደግሞ ያከበርነው አንድ የፖሊዮ ማጥፋት ሳምንት ተብሎ በፖሊዮ ደን እዚህ እንጦጦ ላይ ያለ የፖሊዮ ደን ነው አለ የሚባለው በዛ ደን ውስጥ ስናከብር ነበረ። ፖሊዮ ለመጨረሻ ጊዜ ገፍትረን እንጣለው እናስወግደው ብለን እና እንዲህ አይነት የግንዛቤ ማስጨበጫዎች በዓለም አቀፍ ደረጃ የተዘጋጁ አሉ እና በእኛም ሀገር ደረጃ ቢሆን ያንን ተከትለን በእርግጥ የምናደርገው ነገር አለ እና ትኩረት ተሰጥቶት ክትባት የሁሉም ልጅ መብት እንደሆነ ታውቆ ሁሉ ሰው ቢሰራበት እኔ የተሻለ ይሆናል ብዬ አስባለሁ። ወይዘሮ ማስተባል፣ ወደ ማጠቃለያ ሀሳቦች የመጣን ስለሆነ ቀደም ሲል እንደተባለው እንግዲህ የህፃናት ሞት በመቀነስ ረገድ እንደ ሀገርም በአወንታዊ መልኩ ከሚነሱ ነገሮች አንዱ እንደሆነ ይታወቃል እና ክትባትም የራሱን አስተዋጽኦ ያደርጋል ብዬ አስባለሁ። ከዛ አንጻር አሁንም የበለጠ ውጤታማ ለመሆን ሽፋኑንም በበቂ ሁኔታ ለማስኬድ እንደው ምን ይጠበቃል ከጤና ባለሙያዎች የሚለውን እንዲሁም ከሌሎችም አጠቃላይ ሀሳብ። እንግዲህ አሁን ለክትባት ፕሮግራም ትልቅ አስተዋጽኦ አደረገ ብለንም እኛ የምናስበው ከ2003 ዓ.ም ጀምሮ የጤና ኤክስቴንሽን ፕሮግራም መጀመር ትልቅ አስተዋጽኦ አለው ብለን ነው የምናስብ። ምክንያቱም አብዛኛው አሁን የክትባት አገልግሎት እየተሰጠ ያለ የመጀመሪያ ደረጃ ሕክምና አገልግሎት የምንላቸው ጤና ኬላና ጤና ጣቢያዎች አካባቢ ነው።
በጤና ኤክስቴንሽን ፕሮግራም ባለሙያዎች በኩል በጣም የክትባት ፕሮግራም የተሰጠ ነው። እነሱ ደግሞ ቤት ለቤት የእያንዳንዱ የአባወራ ቤት የመድረስ እንትን ስላላቸው እሱም ፕሮግራም አጠናክሮ መስራት ከምንም በላይ የክትባት ሽፋኑን ይጨምራል ብለን ነው የምናይ። በተለይ ከክትባት ከጤና ኤክስቴንሽን ፕሮግራም አተገባበር ጋር ያሉ ተግዳሮቶች መታየት አለባቸው ብለን ነው የምናስበው። ከዛ ውጪ እንግዲህ ይህንን አጠናክሮ ለመስራት እንደተባለው የጤና ሚኒስቴር ብቻውን የሚሰራው ስራ አይኖርም። አጋር ድርጅቶች ይኖራሉ፣ ሌሎች በቅንጅት አብረውን ሊሰሩ የሚችሉ ሌሎች ሴክተር መስሪያ ቤቶች ይኖራሉ። ጤና ባለሙያው ደግሞ ከፍተኛ የሆነ ድርሻ አለው። በተለይ እነዚህ ክትባትና አስፈላጊ ግብዓቶች ቢሟሉ፣ ስልጠና ለጤና ባለሙያ ቢሰጥ፣ ሁሉ ነገር ቢሟላ መጨረሻ ላይ ደግሞ የጤና ባለሙያው የራሱን ቁርጠኝነት ወስዶ ህፃናቱን ተጠቃሚ ለማድረግ መስራት ላይ የራሱን ሊቆጨን ነው የሚገባው። ያ ሁሉ መድኃኒት በስንት ዋጋ መጥቶ እዛ አገልግሎት መስጫ ተቋም ላይ ከደረሰ በኋላ ህብረተሰቡ ተጠቃሚ ሳይሆን መቅረት ስለሌለበት ሁሉም የራሱን አስተዋጽኦ እንዲወጣ ለተባ በተለያየ ጊዜ የሚዘጋጁ ፕሮግራሞች አሉ፣ የተለያዩ ውይይቶች ይኖራሉ። ያው ይሄ ይቀጥላል፣ ቀጣይም ያለው መሰራትም ያለበት ስራ ነው። በጣም ነው የምናመሰግነው ሁለታችሁም እንግዶቻችን እዚህ ተገኝታችሁ ለተመልካቾቻችን ሰፋ ያለ ማብራሪያ ስለሰጣችሁ ከልብ አመሰግናለሁ። ተመልካቾቻችን፣ ጤናው በኢትዮ ፕሮግራማችን ዛሬ በተለይም ደግሞ የክትባትን ጠቀሜታ አስመልክቶ ሰፋ ያለ ማብራሪያ ወደ እናንተ ወደ ተመልካቾቻችን ስናደርስ ቆይተናል። በነበረን ቆይታ ደግሞ ሰፋ ያለ ማብራሪያ የሰጡን ፕሮፌሰር በጋለ ወርቁ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የህጻናት ትምህርት ክፍል ባልደረባ፣ እንዲሁም ወይዘሮ ማስተዋል ቀረብ ደግሞ በጤና ሚኒስቴር የክትባት ፕሮግራም ባለሙያ ናቸው። ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። የስልክ አስተያየቶቻችሁ መስተናገድ ባለመቻላችን ይቅርታ እንጠይቃለን። ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልኝ።